ለመሆኑ አድማጮች የጤናችሁ ነገር እንዴት ነው? ከመጠን ያለፈ የደስታና የድባቴ ስሜት ተሰምቷችሁ ያውቅ ይሆን? በተለያዩ አጋጣሚዎችስ በስራ ቦታ ላይም በግል ህይወቶ ላይ ከመጠን ያለፈ ደስታና ሀዘን ወይም ድባቴ የሚሰማቸው ሰዎች አጋጥሟቸዋል? ሁኔታውን እንዴት ተረዳችሁት? መጥፎ ባህሪ ወይስ የአይምሮ ክል? የባይፖላር ህመም አንድ ሰው ሁለት የተለያዩ የስሜት ጽንፎች ሲፈራረቁበት የሚከሰት የስሜት መዋዠቅ ነው። ከመጠን ያለፈ የደስታና የድባቴ ምልክቶች በታማ ሚላ እንደምስተዋል የስነ ልቦና ባለሙያዎች ይናገራሉ። እኛም በእለቱ ለጤናችን ጥንቅር ስለ ባይፖላር ህመም ምንነት፣ መነሻ ምክንያት፣ ምልክቶቹንና ህክምናውን በተመለከተ ከስነ ልቦና ሐኪም ጋር ቆይታ አድርገናል። የስነ ልቦና ሐኪም የሆኑት ዶክተር ዳዊት አሰፋ የባይፖላር ህመም ምንነትን ጠይቀናቸዋል። ባይፖላር ማለት ባለ ሁለት ዋልታ ህመም አይነት ነው። ባይፖላር ስንል ሁለት ዋልታ ያለው እንደማለት ነው። ዋልታ ምንድነው? የስሜቱን ነው። ስለዚህ በሁለት ተቃራኒ የስሜት ጽንፍ የሚዋዥቅ የበሽታ አይነት ነው። ያ ማለት ስሜት እንግዲህ በዋነኝነት ምናቃቸው ደስታና መከፋት ናቸው። እና ደስታውም ከልክ ያለፈ ሲሆን ማኒያ ምንለው ስታተስ እንሰጠዋለን። መከፋቱም ደግሞ እና ሀዘኑ ከልክ ያለፈ ሲሆን ዲፕሬሽን እንለዋለን። እና በማኒያ እና በዲፕሬሽን መካከል ያለውን ሁኔታ ለመግለጽ ነው ባይፖላር የተባለው። ስነ ህይወታዊ ለውጦች፣ የስነ ልቦና ጉዳቶች፣ ማህበራዊ ጫና ወይም ግጭቶች ከባይፖላር ህመም መንስኤዎችና አባባሽ ሁኔታዎች መካከል ሊጠቀሱ እንደሚችሉ ይገለጻል። በርግጥ እንደማንኛውም የአእምሮ ህመም እንደሚቀሰቀሰው ቆስቋሽ ችግሮች ናቸው። ብዙ ጊዜ ትሪገር ምንላቸው የሚቆሰቁሱ ችግሮች አሉ። ወይ ከሰው ጋር ተጣልተው፣ ወይ መስሪያ ቤት ላይ የሆነ ነገር ገጥሟቸው፣ ወይ በትምህርት ስትረስ የሚያደርግ ነገር ማለት ነው። በሚፈጠርበት ጊዜ ወይ ወደ ማኒያ ወይ ወደ ዲፕሬሽን ገብተው እናገኛቸዋለን። ስለዚህ ኢሚዲየት የሆነ ቆስቋሽ ትሪገር ሊኖር ይችላል እንጂ የሚደሰቱበትና የሚከፉበት ከምክንያት ጋር የተሳሰረ አይደለም። መከፋት ስላለባቸው አይደለም፣ ህመም ሆኖ ነው ከፎት እነሱም ማያቁትም። ሁሉ ነገር ይያለኝ እኮ እንዴት ነው እንደዚህ የሚቆጣጠሩት አይነት ስሜት አይደለም። ስለዚህ ምክንያታዊ የምትዩ አይደለም፣ ስሜቱ ራሱ ነው እዛ ውስጥ የሚያስገባቸው። ሁሉ ነገር ያላቸው መስሎሽ በውጭ ሲታዩ በምንም ነገር ደህና በሚባል ፖዚሽን ሁኔታ ውስጥ ሆነው ግን ለራሳቸው በጣም ዝቅ ያለ አመለካከት ሊኖራቸው ይችላሉ። ዲፕሬሽን ፌዝ ውስጥ በሚሆኑበት ጊዜ ይሄ ህመሙ ነው ያን ስሜት የሚፈጥረው። ያን ስሜት ተከትሎ ደግሞ ሀሳብ ይመጣል፣ እንዲህ ነኝ ማለት ነው ምናምን እንደዚህ ወደ ማለት ይሄዳሉ። የተሳሰሩ ናቸው። ከመጠን ያለፈ ደስታ፣ መነቃቃትና ከተለመደው ባህሪ ውጪ ድፍረት ማግኘት፣ ቁጡነት፣ መነጫነጭ፣ ፈጥኖና ከፍ ባለ ድምጽ ማውራት፣ ገንዘብን ማባከን፣ እኔ ብቻ አውቃለሁ ባይነት፣ የሐሳብ በቀላሉ መበተንና እንቅልፍ ለመተኛት መቸገር እንደ ምልክቶች ተገልጸዋል። ስለዚህ እንደዚህ አይነት ህመም ያለባቸው ሰዎች የተወሰኑ ቀናት፣ ሳምንታት በጣም ከፍ ባለ ስሜት ውስጥ ይቆያሉ። ፍጥነት ይጨምራሉ፣ ሞራላቸው ከፍ ብሎ ሊታይ ይችላል። እንደውም ከሌላው ሰው ሁሉ የተለየ ጸጋ፣ የተለየ ችሎታ፣ እውቀት ወይም ፓወር፣ ጉልበት ያላቸው ሆኖ ሊሰማቸው ሁሉ ይችላል። እና ስሜታቸው በጣም በመናሩ የተነሳ እነሱ ራሱ ከሚቆጣጠሩት በላይ ልክ ኤክስፕሎድ የሚያደርጉ አይነት እንትን ይፈጥራል ለነሱ ራሱ በሚያስቸግር ደረጃ። እንደ ደስታም ልንቆጥረው እንችላለን። አንዳንዶች በጣም ኤክሳይትድ ይሆናሉ፣ በጣም ከፍተኛ ደስታ ይሰማናል የሚሉ አሉ። አንዳንዶች ደግሞ በዚህ በከፍተኛው ስሜት ላይ በሚሆኑበት ጊዜ የውስጥ መረበሽ ነው፣ የበለጠ ስሜት ይረብሻቸው፣ ግን ከፍ ያለ ነው። ዞሮ ዞሮ በጉልበትም በአካልም በስነ ልቦናም ስታያቸው ከፍ ባለ ሁኔታ ውስጥ ይቆያሉ። ያን ማኒያ ነው የምንለው። ዲፕሬሽን ወይም ድባቴ ወይ ድብርት የምንለው ጫፍ ደግሞ ደስታ ማጣት፣ ተስፋ መቁረጥ፣ ራስን ዝቅ አድርጎ መመልከት፣ በፊት የሚወዱትን ነገር በሙሉ መጥላት፣ ማህበራዊ ህይወት መገለል፣ መብላት መጠጣት ሁሉ በጣም ሊቀንሱ ሊያቆሙ ይችላሉ። እንቅልፍ በጣም ማጣት አለ፣ ሀሳብ መብዛት፣ በይበልጥ ደግሞ አሉታዊ የሆኑ የጭንቀትና የድብርት ሀሳቦች፣ ራስን የማጥፋት ሀሳብም ሊደጋገም ይችላል። ከማሰብም አልፎ መወሰን፣ መሞከር፣ አንዳንዴም ደግሞ ራስ ማጥፋት ይከሰታል። ይህኛው በዲፕሬሽን ጫፍ ላይ ነው። ለባይፖላር ህመም የሚደረግ ህክምናና እርዳታ ምንድን ነው ስንል ዶክተር አሰፋን ጠይቀናቸዋል።
ህክምናው አለ ሙድ ስታብላይዘር ምንላቸው መድኃኒቶች አሉ ባይፖላር ላይ ምንጠቀማቸው እንዲሁም ደግሞ ያው የንግግር ህክምና ሳይኮቴራፒ በስነ ልቦና ባለሙያ ይሰጣቸዋል ሁለቱን አንድ ላይ ማድረጉ የተሻለ ውጤት ያመጣል ለሆነ መድኃኒቱም በጣም ጠቃሚ ነው መድኃኒቱ በተለይ ተሻለን ብለው ያቆምታ አሁን ብዙ ጊዜ ስታት የሚሆነው ባለሙያ ሳይፈቅድ ወይም ደግሞ ሪኮመንድ ሳይያደርግ ሙሉ በሙሉ ደና ይሆናል መድኃኒት መውሰድ ሲጀምሩ ያኔ በቀናት ውስጥ ወይም በሳምንታት ውስጥ ቶሎ ያቆሙታል መልሶ ክርሻት ይመጣል ምክንያቱም ይሄ ሳይክሊካል የሆነ ወቅት እየተበቀ የሚመጣ አይነት እንት ነው እና መድኃኒቱ የሚወሰደው ለመዳን ብቻ ሳይሆን ለመከላከልም ጭምር ይሆናል ማለት አንዴ ሰው አንዴ አፈር ይሆናሉ የሚባሉ አይነት ሰው እንደዛ ብሎ ይገልጻቸዋል ወይም ይፈረጃቸዋል እሱ ራሱ ሌላ ጣባሴ ፈጥራል መረዳቱ ከባድ ነው በርግጥ የባይፖላር ስፔክትረም ነው የተለያየ የሃይፐርሳይክሎታይሚያ ምናምን እንላቸው ደግሞ አለ አንዳንዱ ቶሎ የሚፈራረቅበታል ቶሎ የሚፈራረቀው ሲሆን ባህሪ ነው የሚመስለው እሱ አንዴ ሰው አንዴ አፈር ያደርጋል ባይፖላር 1 የሚባለው ግን ማንያውም ይቆያል ሌላ ጊዜ ደግሞ ዲፕሬሽን ይቆያል ለሳምንታት ለወራትና እንደዛ ሆኖ ነው የምታገኛቸው ህመም ሆኑ በጣም የሚለየ አይነት ነገር ነው በዛ ስሜት ውስጥ ሆኖ መስራት ምናምንም አይችልም ስለዚህ ግልጽ አይነት እንትን ነው አንዳንዱ የባይፖላር አይነት ግን እንዳልኩሽ ቶሎ የሚፈራረቀው አይነት በቀን ውስጥ ራሱ ሊቀያየር ይችላል ስሜታቸው እሱኛው እየሰሩ ምን ይያሉም ልታገኛቸው ትቻለሽና እንደ ባህሪ ችግር ወይም እንደ ችግር ፈጣሪ አይነት ሰዎች ተደርገው ብዙ ተግዳሮት ይገጥማቸዋል በጣም ቻሌንጅ ይገጥማቸዋል በስራ ቦታም ብዙ ኮንፍሊክት ይበዛባቸዋል እና ልክ ነው ያው የስሜት መፈራረቅ ስለሆነ ለሰው አስቸጋሪ ይሆናል አብሮ ለሚሰራ አብሮ ነው ሰው ካልተረዳው በህመም ደረጃ መሆኑን ካልተረዳ ነው ብዙ ነገር ብለን ሊደረጉ ይችላል ህመምና ጤናማ የሆነ የስሜት መፈራረቅ በጣም የተለያየ ናቸው ይለያያሉ ህመም ሲሆን ብዙም ፋንክሽን ማድረግ አይችልም ማለት በስራ ቦታ ይሁን በትምህርት ይሁን በማህበራዊ ህይወታቸው በደንብ ይለያል ማካሄድ አለመቻልም ጭምር አለበት ያ ነው እንጂ ሁሉም የህመም ምልክት አርገን እንወስዳቸው የስሜትም የሐሳብም የባህሪም ለውጦች በኖርማል ህይወቱም ውስጥ ያሉ ናቸው ደስታና ሀዘን ለምሳሌ ሁሉም ሰው አለ ሊፈራረቅ ይችላል አንደኛ በቂ ምንለው አይነት ምክንያት ይኖራል እንደገና ደግሞ ከዛ ስሜት ደግሞ በቀላሉ መውጣት እንችላለን ቡና ጠጥተን ወይም የሆነ ሰው አውርተን በቀላሉ እሱ ህመም አይደለም ህመም ምንለው ከኛ ቁጥጥር ኮምፕሊትሊ ውጪ የሆነ ነገር ነው ስሜታችን ከኛ ውጪ ነው ስለዚህ ደሙም ይቆያል ለሳምንታት እንደዚህ ይቆያል ቢያንስና የሚያስደስት ምንለው ነገር በሙሉ አያስደስተንም እንጂ በአንዳንድ ኮንዲሽኖች በተለያየ ምክንያት የሚፈጠርብን አይነት እሱ ኖርማል ነው እና ያው መለያ ነገሮች አላቸው በባለሙያ ሲሆን ደግሞ ህክምና ቦታ አስቶኝ የበለጠ ይለያሉ ሶ አንዱ አሳሳቢ ሊሆን የሚገባው በስራችን በስራ ህይወታችን ወይም በቤተሰብ ህይወታችን ወይም በማህበራዊ ትምህርት ካለን በትምህርት ህይወታችን ውስጥ ይህ የስሜት ለውጣችን ግልጽ የሆነ ተጽዕኖ ማሳረፍ ሲጀምር ካልተረዳሽው ጭቅጭቅ ነው የሚሆነው ምክንያቱም ሆን ብሎ ነው የሚመስልሽ ለምን እንዴት አረጋኛለ እንደዚህ ነው ከተረዳነው ግን ህመም ከሆነ አንወቅሰው አንወንጅለው ማንፈርድበት ስለዚህ ያንን ተከትለን እንደ ሁኔታው አሳሳቢነት ማኔጅ ማድረግ እንችላለን ማለት ነው ካልተረዳነው ዝም ብለን እንደ ኖርማል አይነት ከሆነ ግን የበለጠ ፈራጅን ሆናለን ያ ሰው ሆን ብሎ እንዳደረገን አርገን ወስደዋልና ከፍ ያለው ስሜት ላይ በሚሆኑበት ጊዜ ብዙ ንብረት ያወድማሉ ገንዘባቸውን ይበትናሉ በዛ ደረጃ ከሆነ ኢቭን ሊሚት ማድረግና እንዳይወጡ ማድረግ ሊኖርብሽ ይችላል ማለት ከዛ ውጭ ያለውን ግን እንደዚህ ከልክ ያለፈ ካልሆነ በተወሰነ መልኩ እየተረዳን ለማስተናገድ መሞከር ወሰነሩ መስጠት በእኛ ትሪትመንት ብቻ ግን ይሻላቸዋል ማለት አይደለም እነዚህ ከባድ ያምር ሆመም አይነቶች ናቸው ባይፖላር በጣም የባለሙያ ድጋፍ የሚያስፈልጋቸው አይነት ናቸው የባይፖላር ህመም ጾታ እድሜ የማይለይና በየትኛውም ሁኔታና ሰው ሊከሰት የሚችል መሆኑን መረዳት ህመሙ እንደማንኛውም የጤና እክል በህክምና ሊድን የሚችል በመሆኑ ህብረተሰቡ ይህንን ሊገነዘብ እንደሚገባና በዚህ ህመም የሚቸገሩ ሰዎችን መረዳትና እንክብካቤ መስጠት እንደሚያስፈልግ ተገልጿል።